የቀበሌው ሰዎች ተጠርተው ምናልባት ጥቂት ሰዎች ተገኝተው ተወያይተው ይሆናል። ይሄ አጠቃላይ ሰፊው ሕዝብ ተሳትፎበታል የሚለው ትክክል አይደለም። እኔ እንደሚመስለኝ ከዚህ በተረፈ አንቀጽ 75 እርግጥ አቶ ስብሐት እንዳሉት ምክትል ጠቅላይ ሚኒስትሩ በማይኖሩበት ጊዜ ተክቶ ይሰራል የሚለው ለምክትል ጠቅላይ ሚኒስትሩ ቢሰጥም ይሄኛው ያልተመረጠ ሰው በተወካዮች ምክር ቤት የጠቅላይ ሚኒስትሩን ስራ ለመስራት ባልተመረጠበት ሁኔታ ተክቶ አሁንም ለረዥም ጊዜ መስራት የለበትም። ያ መወሰን አለበት። ፕሮፌሰር አድኖ፣ እኔ እንደሚመስለኝ መንግስትን ስልጣን ለማስተላለፍ አንድ ነገር ቢሆንና ማስተላለፍ ቢያስፈልግ ህገ መንግስቱ በቂ ነው የሚባል ዶክተር ግዳዳ ጋር እንግዲህ በዚህ እስማማለሁ። ምክትል ጠቅላይ ሚኒስትሩ በአንቀጽ 75 ጠቅላይ ሚኒስትሩ የሰጧቸውን ተግባር ያከናውናሉ ይላል። ምክትል ጠቅላይ ሚኒስትሩን ማን እንደሚሾመው አይናገርም። በምን ምክንያት ለስንት ጊዜ እንደሚኖር የሁሉ የለም። ጠቅላላውን አንቀጽ ቀስ ብሎ ቢያነቡት የሚያሳየው ምንድን ነው? ለትንሽ ጊዜ ነው እንጂ ለዘላቂ የሚሆን ነገር አይደለም። እንግዲህ የኢትዮጵያ የአገዛዝ ሁኔታ የፓርላመንታሪ አስተዳደር ስርዓት ነው ያለው። ፓርላማ አስተዳደር ስርዓት ብዙ ጊዜ እንደሚታየው እንግዲህ የእንግሊዝን፣ የአውስትራሊያን፣ የካናዳን ቢታይ የምክትል ጠቅላይ ሚኒስትሩ ስልጣን ቢወስድም ለትንሽ ጊዜ ነው። ሌላ መሪ ቶሎ ተመርጦ እንግዲህ ጠቅላይ ሚኒስትር ሆኖ ስልጣን መያዝ አለበት። ስለዚህ ይሄ ምክትል ፕራይም ሚኒስትሩ አለና ስልጣን ይወስዳል የሚባለው በአንቀጽ 75 ሲነበብ ዘለቅ ላለ ጊዜ የሚሆን አይመስለኝም። ከዚያ በላይ ደግሞ ዶክተር ደጋሶ እንደተናገሩት ይሄ ሰውዬ አልተመረጠም። ህዝቡ የመረጠው ጠቅላይ ሚኒስትሩን ነው። ጠቅላይ ሚኒስትሩም እንግዲህ ህዝብን የሚወክሉ የፓርላማ አባላት ነው የሚመርጧቸው። እንግዲህ ለምክትል ጠቅላይ ሚኒስትርነት ነው እንጂ ለጠቅላይ ሚኒስትርነት አልተመረጡም። ለጠቅላይ ሚኒስትርነት ተወዳድሮ የሚመረጠው በህዝብ ነው። ምክትል ጠቅላይ ሚኒስትሩ ፓርላማ ነው ያጸደቀው። ጠቅላይ ሚኒስትር አቅርቦ ያሾመው ነው እና ፓርላማ ያጸደቀው ሹመኛ ነው። የስልጣን ሽግግር ፓርላማው በየሳምንቱም ጠቅላይ ሚኒስትር ሊቀየር ይችላል። ከፍተኛ ድምጽ ያገኘው ፓርላማ አብዛኛውን ወንበር የያዘው ፓርቲ አስፈላጊ ከመሰለው በየወሩም ሊቀይረው ይችላል። ክፍት ነው። ስለዚህ ይሄ ምንም አይነት ችግር የሚያመጣ አይመስለኝም። ህክቶት ይሰራል። ብቁ ካልሆነ ሊቀይረው ይችላል ምክትሉ። ስለዚህ ፓርላማው ክፍት ነው ብሎ ካመነ ጠቅላይ ሚኒስትሩን ሊተካ ይችላል። እሱ ትክክል ነው። ይቅርታ አድርጉልኝ። በፓርላመንታሪ ስነ ስርዓት አስተዳደር እንደሱ ነው የሚሆነው። ችግሩ ምንድን ነው? ፕራይም ሚኒስትርነት ይመረጣል ወይ ተሎ ነው? አስፈላጊ ሆኖ ካገኘው አብዛኛውን ወንበር የያዘው ፓርቲ ይቀይረዋል። አስፈላጊ ተመሰለው ማለት ምንድን ነው? እኔ ይቅርታ አድርጉልኝ እና ጠቅላይ ሚኒስትሩ በፓርላማ የሚመረጠው በፓርቲው ቀርቦ ነው። ይሄ የታወቀ ነው። እዛ ላይ ክርክር የለም። እንደገና ደግሞ ፓርላማው የመረጠው አንተ ጠቅላይ ሚኒስትር ሁንልን፣ ሀገሪቱን አስተዳደር ስራ ምራልን ብሎ ነው የመረጠው። አሁን ምክትል ጠቅላይ ሚኒስትሩ ለተወሰነ ለአጭር ጊዜ ጠቅላይ ሚኒስትሩን ወክሎ ሊሰራ ይችላል እንጂ እንደ ጠቅላይ ሚኒስትር በቀጣይነት ሳይመረጥ እስከ ፓርላማው መጨረሻ ለምሳሌ እስከ 5 ዓመት ድረስ ሊመራ ይችላል የሚል በፍጹም የለም። ይህም በህገ መንግስቱም አልተገለጸም፣ ትክክልም አይደለም። 80 ሚሊዮን ገደማ ህዝብ ያላት ሀገር ናት ኢትዮጵያ። እንደምታውቁት ችግሮቹ ዘርፈ ብዙ ናቸው። በሀገሪቱ ሲብላሉ የቆዩና ከቅርብ ጊዜ ወዲህም የተከሰቱ ዝግቦች አሉ። እዚህ ላይ የሙስሊሙን ማህበረሰብ ጥያቄ፣ የዋልድባን ገዳም የመሳሰሉትን መጥቀስ ይቻላል። ህዝቡ በፍርድ ቤቶች አሰራር እምነት እያጣም ነው ይባላል። የኑሮ ውድነት ደግሞ ህዝቡን ክፉኛ ቀስፎ እንደያዘው ነው ሲነገር የምንሰማው። እነዚህና የመሳሰሉትን ችግሮች ለመቅረፍ አብነቱ ምንድን ነው? በኢህአዴግ በኩል ከ21 ዓመታት አመራር በኋላ ለእንዲህ አይነት ችግሮች መቼ ነው መፍትሄ የሚገኝላቸው? አማራጭ የፖለቲካ መርህ መሆን መፍትሄ አለን በምትሉ የተቃውሞ ፓርቲዎች በኩልስ ምንድን ነው መላው? ዶክተር ነጋሶ፣ እንግዲህ የህገ መንግስት ክፍተቶች አሉ ብለናል። በተጨማሪ እነዚህ አሁን ከዘረዘሩት ጉዳዮች በተጨማሪ የፕሬስ ችግር አለ። ሰሞኑም በፍትህ ጋዜጣ በተመለከተ እየደረሰ ያለውን እንሰማለን። በጸረ ሽብርተኝነት ስም ንጹሀን ዜጎች ፎር ላይፍ ታሰራሉ፣ ይፈረድባቸዋል። ይሄም ብቻ ሳይሆን የሊዙ ጉዳይ ህገ መንግስቱን በጣሰ መንገድ መጥ
ይወሰዳል። የኑሮ ውድነት ችግር አለ። የዋልድባ ገዳም ችግር አለ። በእስላም ሃይማኖት ተከታዮች ውስጥ በተከሰተው ሁኔታ የመንግስት ጣልቃ ገብነት ብዙ ችግሮች አሉ። እነዚህን ችግሮች ኢህአዴግ ሊፈታ አይቻልም፣ ብቻውንም ደግሞ ሊፈታ አይችልም። አማራጭ ስርዓት የሚባል ነገር ስርዓቱ እንግዲህ ኮንስቲቱሽኑ ነው። ኮንስቲቱሽኑ መሻሻል አለበት የሚባል ካለ የመሻሻያ አንቀጽ አለው። መጽሐፍ ቅዱስ አይደለም፣ እኔ ክፍተት አልታየኝም እንጂ መሻሻል አግባብነት አለው። አሁን የኑሮ ውድነት አለ፣ ግን እጅግ በጣም እየተሻሻለ መሄድ ያለ እንትን ነው። የዋልድባ ጉዳይ ዴቨሎፕመንታል መሆኑ ልማታዊ መሆኑ ለቤተ ክህነቶችም በራሳቸው ተጠንቶ ያለቀ ምንም እንከን የሌለው ለፖለቲካ ጥቅማቸው ሊንቀሳቀሱበት የፈለጉ የድሮ ስርዓት ናፋቂዎች ሊጠቀሙበት የመኮሩ ማቴሪያል ነው። አንዳንድ ድክመቶች አሉ፣ የማይካድ ነው። ኢህአዴግ ደግሞ ድክመቶቹ ዶክተር ነጋሶ ከሚለው በላይ አጉልቶ ነው የሚያስቀምጠው። የተፈጸመ ድክመት አንድ ጊዜ የተፈጸመ አይደገምም። የዴሞክራሲ ባህል ስር ሊሰድ የሚችለው ሶስት ምርኩዞች ሲኖሩት ነው። የመጀመሪያው ምርኩዝ ምንድን ነው? የመጽሐፍ የመናገር ነጻነት ለግለሰብ ሆነ ለሚዲያ አስፈላጊ መሆኑ ነው። የፕሬስ ነጻነት መረጃ በነጻ መፍለቅና መሰራጨት ሲችል ነው። ሁለተኛ የተደራጀና ነጻ የሆነ የፖለቲካ ተቃዋሚ ሲኖር ነው። እንግዲህ ገለልተኛና ነጻ የሆኑ ፍርድ ቤቶችና ዳኞች ሶስተኛ መሆናቸው ነው። እነሱ መቋቋም አለባቸው። የመጽሐፍና የመናገር መብት የሚያስጠብቁ እነሱ ናቸው። የጊዜው መንግስት በህግ እንዲኖር ህገ መንግስቱን እንዳይጥስ፣ ሰብአዊ መብቶችን እንዳይገፍ፣ በአጠቃላይ ሶስቱም ነጻነቶች መሪዎቹ የህዝቡ ተቀጣሪ እንጂ አለቃ እንዳልሆኑ ይገፏቸዋል። እንግዲህ ሀገራችን ከዚህ የደረሰች አይመስለኝም፣ ገና ነች። እስካሁን ድረስ እየሰማን ያለ ነው ትክክለኛው አካሄድ እኔ ብቻ ነው የማውቀው፣ እኔ ነኝ የምወስንላችሁ የምለውን አካሄድ ነው ኢህአዴግ እየተከተለ ያለው። ይሄ አያዋጣም። በሩን መክፈት አለበት። ሌሎችንም ሁሉንም ማሳተፍ አለበት። የሀገሪቱን ችግሮች የምንፈታበትን ሁኔታ ለመወያየት መድረክ መከፈት አለበት። መድረክ ተከፍቶ የጋራ ውይይት ተደርጎ ሀገሪቱን የምንመራበት ሁኔታ መፈጠር አለበት እና ስለዚህ ኢህአዴግ መምራት ስላልቻለ ሁሉን የሚያሳትፍ መንግስት እንዲቋቋም ያድርግ ነው ትክክለኛው አካሄድ። አቶ ስብሀት ነጋ፣ ብዙም የማይወራባት የእልቂትም የሞትም የጦርነትም አገር ካለች የረሀብም ኢትዮጵያ ናት። በአፍሪካ በቀዳሚነት የምትቀመጥ ኢትዮጵያ ናት። ስለዚህ የሰላም ሀገር ሆናለች፣ የልማት ሀገር ሆናለች፣ የስምምነት ሀገር ሆናለች። አንዳንድ ድክመቶች ግን አሉ። የስርዓት ሀገር ሆናለች። ስርዓት ኤክስፖርት ለማድረግ የበቃች የተለወጠች በአዲስ ጎዳና ያገባች ሪዲፋይንድ ሆና ያልነበረች ነበረች እየተባለ ሲባል የነበረው ሌሎች አፍሪካ ሀገሮች ትምህርት ቤት ሆናለች። እንግዲህ የህገ መንግስቱ አንቀጽ 12 ንዑስ አንቀጽ 1 የሚለው የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን አለበት። ማንኛውም ኃላፊና የህዝብ ተወካይ ተመራጭ ኃላፊነቱን ሲያጓድል ተጠያቂ ይሆናል የሚለው አሁን በዚህ በጠቅላይ ሚኒስትሩ የተከሰተው ወቅታዊ ሁኔታ ላይ መንግስት ራሱ ግልጽ ባለመሆኑ ወሬዎችና አሉባልታዎች በጣም እንትን ብሏል። ለሌሎች አፍሪካ ሀገሮች ስርዓት አስተማሪ ትምህርት ቤት ሆናለች ተብሎ በአቶ ባህት ነጋ ሲነገር የሰማሁት በጣም አሳዘነኝ። ምክንያቱም አሁን በቅርቡ የጋና ፕሬዚደንት አርፈዋል። ስለ እሳቸው የሀገሩ ህዝብ ከዕለተ ሞታቸው ድረስ ይከታተል ነበር። የእኛ መንግስት ግን ይደብቃል፣ ግልጽነት የለውም። ህገ መንግስቱን ጥሷል ማለት ኩባ የኮሚኒስት ሀገር ስንሄድ ካስትሮ ከታመሙ ጊዜ ጀምሮ ከዛም በኋላ እንደገና የቬኔዙዌላው ፕሬዚደንትም በተመለከተ በግልጽነት ሁኔታቸው እየተገለጸ ነው ለህዝቡ። የእኛ ግን ህዝብ እንዳያውቅ መብቱ ይጣስበታል፣ በድብብቅ ይሰራል። ሌላው በኢትዮጵያ ከአረብ ሀገሮች የበለጠ ችግሮች አሉ፣ ለውጥ ያስፈልጋል ብለው የተናገሩትን ሰዎች በጸረ ሽብርተኝነት ስም ፈርዶባቸው በእስር ቤት አስቀምጧቸዋል። በጣም የገረመኝ በዚህ ጉዳይ ላይ ፊልሙን ሲያዩ የነበሩ የዚምባብዌ ሰዎች ተይዘው በእስር
ስራ አይደለም በማህበራዊ ስራ ነው የተፈረደባቸው እኛ ግን ላይፍ ኢምፕሪዝንመንት ይፈረድባቸዋል እና ስለዚህ የትኛው ነው ሰላም እና የስልምነት አገር የስርዓት አገር ትምህርት ቤት የሆነበት አካሄድ እኔ አቶ ስብሐት ችግሮች አሉ ችግሮች ሊፈቱ ይችላሉ ብሎ አድበስብሶ ማለፍ ወይም ደግሞ ህገ መንግስቱ ሊሻሻል ይችላል ብሎ ከማለፍ ትክክለኛው ያለውን ችግር አምኖ ትክክለኛውን መንገድ መሄዱ በጣም ይጠቅማል እንጂ ኢህአዴግንም አይጎዳም ብዬ ነው የማስበው። አቶ ስብሐት ቀድም በመጀመሪያ ላይ እንደጠቀስኩት አራት ግንባሮች ጥምረት የሚመራ መንግስት ነው ያላት ኢትዮጵያ። እንበል ወደፊት ይሄን የመሪነቱን ስልጣን ከአራቱም ሌሎቹ ይሄ ስልጣን የሚዳረስበት ሁኔታ ይኖራል ወይስ ዋናውን ቁንጮ መሪ ህወሓት ነው ወደፊትም የሚያቀርበው? እንዴት ነው የምታዩት? ፕሮፌሰር አድነው ያሉት ስልጣን በሰላም የሚዘዋወርበት መንገድ የሚለው በእኔ በኩል በህገ መንግስቱ መሰረት ማለት ነው። ስልጣን በሰላም ይዘዋወራል ለህውከት ምንም በር የለው የሚል እምነት ነው ያለኝ። ከህገ መንግስቱ ተነስቼ ዲሞክራሲ ባህል የለም የሚለው የለም ሳይሆን አልዳበረም፣ ይሄ የታወቀ ነው፣ የወረስ ነው አለ። ኋላ ቀርነቱ ቀላል አይደለም ለመጻፍም ለመናገርም። አብዛኛው ጊዜ ስለ ሰው ነው የምንጽፈው፣ ስለ ሀሳብ አንጽፍም። የተደራጀና ነጻ ፓርቲ ይኖር የሚለው ይህም እጅግ በጣም የሚደገፍ የሚናፈቅ ነው። እዚህ ላይ አቶ ተክለን ጠየቀውን እንትን ላምጣ። በኢህአደግ መሰረታዊ እምነት በአሁኑ በኢትዮጵያ ባለው ተጨባጭ ሁኔታ ምንም የካፒታሊዝም ጭላንጭል በሌለበት አሁን ነው የሚጀምረው ያለው ሚድል ክላሱ ኦር ብርዣዋ ኦር ሰራተኛው በሌለበት ሀገር ካፒታሊዝምን ሊያሳድግ የሚችል አብዮታውያን የሆኑ ኢንዲቪጁዋልስ ተደራጅተው ነው ብሎ የሀገሪቱን ሁኔታ ገምግሞ የተነሳ የብድር ፓርቲ ነው። ግን የኢህአደግ ደግሞ የሚለው ራሱ ይሄ የኢህአደግ ታላቁ ድል ራሱን ዩዝለስ ሲያደርግ ነው የሚለው መሰረታዊ የሆኑ መደቦች ክላስስ ባለሀብቱና ሰራተኛው አገሪቱን እየተቆጣጠሯት ሲሄዱ እነዚህ የሰላም የልማት የእድገት ምንጮች መምጣት አለባቸው። ይህን የድልም እነዚህን ወደ ስልጣን ማብቃት ነው ነው የኢህአደግ እምነት። ኢህአደግ ዘላለማዊ ነኝ አይዞ መጥፋት አለብኝ ነው። በእኔ በስብሐት እምነት የድሮ የደጉ ዘመን ናፋቂዎች ድሮ ኢትዮጵያ ሀብታም ነበረች ቢለው የሚያምኑ እውነትም ሀብታም ነበረች። ያን ጊዜ ኢትዮጵያውያን ግን ከመቶ ሺህ አይበልጡ። የዚህ አይነት አመለካከት ከዚህም ከዚያም ተበሳጭተው ግለሰቦች የተጠራቀሙበት እንጂ የተደራጀና ነጻ ፓርቲ በአሁኑ ጊዜ አለ ብዬ አላምንም። እንዲኖር ግን መታገል አለብን እንጂ ምድረ ያኮረፈ እኔ ነጻ ፓርቲ ነው ብዬ እኔ ስብሐት ነጋ አላምንም። እርግጥ ተመዝግበዋል በምርጫ ቦርድ የሆነ ይሁን መብቱ ስለሆነ ሊንቀሳቀስ ይችላል። ግን የህዝቡ ጥቅም መሰረት አድርገው የተነሱ አይመስለኝም። የመጣም የመናገርም በሳል አይደለም። ግን ሽብርተኝነት ካልሰበከ እንትንም የሆነው ነው። ነጻ ዳኝነትም ያስፈልጋል። እነዚህ በሙሉ በተሟሉ ደረጃ አሉ ማለት አይደለም። ድክሞቶች አሉን እምለውም ለዚህ ነው። አንቀጽ 12 የተነሳው የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን አለበት ነው የሚለው እንጂ ይሄ ለአሁኑ ለመለስ በስራ ቦታው አለመኖር የሚገልጽ አይደለም። እና ይሄ ጉዳይ ቀደም ብሎ መገለጽ ነበረበት ወይ? ተገልጿል፣ ሁለት ጊዜ ገልጿታል በረከት። ከዚያ በላይ መገለጽ ነበረበት ወይ? ፖሲብል መገለጽ የነበረበት ሊሆን ይችላል። ብዙ አልከራከርም። እዚያ ስልጣን ላይ ያለው የአራቱ ጥምረት ነው የሚለው አሁን ህወሓት ብለው ያነሱት አቶ ተክሌ ህወሓት አሁን እነ ብአዴን እነ ኦፒዲኦ እና የደቡብ አራቱን ማለት ነው አሉ። መንግስት ላይ ያሉ ግን እነዚህ አራት ኢህአደግ ሆነው እዚያ ብዙ አጋር ድርጅቶች አሉ። እነዚህ አጋር ድርጅቶችም ከኢህአደግ ጋር አምራ ሆነው የመሰረቱት መንግስት ነው። የአራት ክልሎች ብቻ አይደለም። ስለዚህ እነዚህ አጋር ድርጅቶች ማርጂናላይዝ ማድረግም ትክክል አይመስለኝም። በአጠቃላይ ስናየው ግን አሁን ያለችው ሪዲፋይንድ የሆነችው ኢትዮጵያ እኔ ያለምንም ጥርጥር በጥሩ ጎዳና ያለችና ስርዓት የምትገነባ ያለች ስርዓቷም ለሌሎች አስተማሪ ሊሆን እንደሚችል አሁን እየተሯሯጡ ናቸው። ኮንስቲቱሽኑን እንደ መድኃኒት ነው የሚያዩት። ለሚመሰረተው ዩኒየን ገቨርንመንት የአፍሪካም ኢትዮጵያ በዲኮሎናይዜሽን እንደታየው በዲሞክራታይዜሽን ኢትዮጵያ ለአፍሪካ ያላት ስጦታ
እጅግ በጣም ትልቅ ነው። ያውና ግን ድክመት የለም ግን አልልም። ሶስታችሁንም የዚህ ውይይት ተሳታፊዎች ከልብ በማመስገን የዛሬውን የውይይት ክፍለ ጊዜ እዚህ ላይ እንደምን